በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባርካችሁ። ፍጹም ጸጋ በፍጹም ምሕረት በንጹህ ደሙ ከሞት እጅ የገዛችሁ ወዳ በደላችሁ በመስቀል ላይ ከፍሎ የተከፈለለት የሆናችሁ ያደረጋችሁ ኢየሱስ ክርስቶስ በዘላለም ፍቅሩ የወደዳችሁ ወደ አባቱ መንግሥት ያፈለሳችሁ የእግዚአብሔር ልጆች ሆይ ሁላችሁም ደምቆያችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ይባርከን የአባቶቻችን አምላክ ስሙ ብሩክና ምስጉን ይሁን። እንግዲህ እግዚአብሔር ልጆች የአጋፔ ቤተሰብ ሳትሆኑ አትለፉ። ቃሉን ስትሰሙ ቤተሰብ ሆናችሁ ሰብስክራይብ አድርጋችሁ በሚያንስ መንገድ እንድታደርጉት በፍቅር አሳስባችኋለሁ። እግዚአብሔር እናንተና ቤታችሁን ይባርክ። እግዚአብሔር ቃል በመዝሙር 18:19 ላይ አወጣጡ ከሰማያት ዳርቻ ነው፣ ዙረቱም እስከ ዳርቻ ነው፣ ከትኩሳቱም የሚሰወር የለም ይላል። ይህንን የዳዊት መዝሙር እግዚአብሔር በውስጡ ያስቀመጠውን መንፈሳዊ ሀሳብ ከህይወታችን ጋር እናገናኘዋለን። እግዚአብሔር ቃል ራሳችንን ብንፈልግበት ከራሳችን የምንታረቅበት ብሎም ከእግዚአብሔር ጋር የምንታረቅበት የምንግባባበት ትልቁ ጸጋ ነው። እግዚአብሔር ቃል እንግዲህ የሚናገረው ከሰማያት ዳርቻ ስለመጣ ነው፣ ስለወጣ ነው። ከሰማያት ዳርቻ የተባለው እግዚአብሔር ዳርቻና ወሰን የሌለው አምላክ ቢሆንም እግዚአብሔር ምሉ በኩለሄ በሁሉ የሞላ ጌታ ቢሆንም ነገር ግን ሰማይ ዙፋኔ ነው ምድርም የእግሬ መረገጫ ናት በማለት በኢሳያስ 66:1 ላይ በሰማይ የሚኖር መሆኑን ነግሮናል። በጸሎታችንም ጌታ ኢየሱስ ክርስቶስ ሲያስተምረን በሰማያት የምትኖር አባታችን ሆይ ብላችሁ ጸልዩ። ብዙ ሰማያት እንዳሉ እና በዛ በሰማያት ውስጥ የምትኖር በሁሉም ሰማይ ከኛ ጋር በምድርም በሁሉም ሰማያት የምትኖር ደግሞም በተለየ ሁኔታ ደግሞ በዳርቻው ሰማይ ላይ ያለህ ማለት ነው። እግዚአብሔር የዳርቻ ሰማይ በከፍታ የሚገለጥበት አራቱን ሰዎች ያሉበት ኪሩቤል የሚናተፉ የሚመስሉ መላእክት ያሉበት አይኖች የሞሉባቸው መላእክት በተሸከሙት ዙፋን ላይ ተቀምጦ የሚመሰገን ቀስተ ደመና በዙሪያው የሚታይ ቃሉን የሚፈጽም ታማኝ ሆኖ የሚታይ የሚገለጥበት የዙፋኑ ክብር መገለጫ ነው የሰማያት ዳርቻ የተባለ። በአባቶቻችን ትርጉም ሰባተኛው ሰማይ ይባላል፣ ወይም አርያም ይባላል። አርያም የሚባለው ሰማይ ሰባተኛው ሰማይ ነው። እግዚአብሔር በጸጋው ለፍጥረቱ በረድኤቱ በጌትነቱ በልዕልናው በግርማዊነቱ የሚገለጥበት ሰማይ ነው። ይሄ ሰማይ በጣም ድንቅ ሰማይ ነው። ይህን ሰማይ የሚመስል ሰማይ የለም። አሁን የምናየው ሰማይ በደመና የተከበበ ሰማይ ነው። ሰፊ ነው፣ ትልቅ ነው፣ ጥልቅ ነው። በእርግጥም ደግሞ እግዚአብሔርን ክብር የሚናገር ሰማይ ነው። ሰማያት ክብሩን ይናገራሉ፣ ድምፃቸው ግን አይሰማም ይለናል ዳዊት። ግን እግዚአብሔር እንዳለ እግዚአብሔር ትልቅ እንደሆነ እንደሚችል ባለጸጋ እንደሆነ በኃይልና በታላቅ ግርማ ሞገስ እንዳለ የሚያሳይ መልክ አለው ሰማይ። አባት አብርሃም በደከመ ጊዜ እግዚአብሔር ይዞት የሚወጣ ወደ ሰማይ እንዲመለከት ነበር። ወደ ሰማይ በእምነት የሚመለከቱ ሰዎች የበለጠ በብርታት እንዲበረቱ ከጠባቡ ሰፈራቸው መንደራቸው ወጣ ብለው ሰፊ አድርገው እንዲያስቡ ያግዛል። ምን ለምለም ሰማይ እግዚአብሔርን ክብር የመናገር አቅም ስላለው ነው። እና ይህንን ሁኔታ ኢሳያስ በትንቢት መጽሐፉ ላይ በራእይ እንደተመለከተው ያሳየናል። ከዳርቻውን የሰማዩን ዳርቻ እግዚአብሔር ነግሶበት የተገኘ የተገለጠበትን ሰማይ በትንቢት እና በትንቢትና በራእይ መንፈስ ሆኖ እንደተመለከተው በኢሳያስ ትንቢት ምዕራፍ 6:1 ጀምሮ ጽፎልናል። ንጉሥ ኦዚያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። ያው ከረዥሙና ከፍ ያለው ዙፋን የሰማዩ ዳርቻ ነው። ሱራፌልም ከእርሱ በላይ ቆመው ነበር፣ ለእያንዳንዱም 6 ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለት ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። እንግዲህ አራት እንስሶች ናቸው እነዚህ 6 ክንፎች የነበሯቸው፣ ሁለቱ ፊታቸውን የሚሸፍኑበት፣
ሁለቱ ደግሞ እግሮቻቸውን እሳተ መለኮቱ እንዳይፈጃቸው የሚሸፍኑበት ሁለቱ ደግሞ የሚበሩበት ክንፍ የነበራቸው ናቸው። አንዱ ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተመልታለች እያለ ይጮህ ነበር። የተቀባበሉ ልክኛ በቤተክርስቲያን ካህኑ ከምእመኑ ከህዝቡ ጋር በተሰጡና ይበል ካህን ይበል ህዝብ እያለ እንደምንቀባበለው አይነት አንዱ ከአንዱ የተቀበለ ቅዱስ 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 እያሉ እግዚአብሔር ሶስትም አንድም ስለሆነ አብን ወልድን መንፈስ ቅዱስን ሶስት ጊዜ ቅዱስ ደግሞ አህዱ አምላክ አንድ እግዚአብሔር አንድ ጌታ በማለት ሲያመሰግኑት እንዳየ ይነግረናል። የመድረኩን መሰረት ከጨዋሂው ድምፅ የተነሳ ተናወጠ፣ ቤቱም ጢስ ሞላበት። እንግዲህ ይሄ የእግዚአብሔር የክብሩ ግርግርታ በሰማይ ያለው የምስጋናው የካህናቱ አገልግሎት ልክ በመቅደሱ እንደምናየው በእጣን ጢስ ቅዱስ ቅዱስ እያለ እንደምናመሰግነው አይነት በሰማዩም እንዲሁ በዚህ መልክ ሲመሰገን እጣን መታየቱ በሰማይ ካህናት እንዳሉ የቅዱሳን ጸሎት እንዳለ ሲያሳይ፣ በዛ ላይ ምስጋናው ደግሞ በእልልታ የደመቀ እግዚአብሔር ሳይገባቸው የጸደቁ ነፍሳት የከበቡት ከዛ ያ የፍቅሩ ኃያልነት እያንገበገባቸው በኃይል የሚጮሁ በምስጋና የሚጮሁ ነፍሳትና የሚወዱት መላእክት በጩኸት የሚያመሰግኑት እንደሆነ የሚያሳይ ነው። መድረኩ የሚነዋወጠው ጢስና ጣን የሚታየው ይህን በሚመስል ሁኔታ ነው። እንግዲህ ዳዊት አባታችን አወጣጡ ከሰማያት ዳርቻ ነው ሲለን ይህን ከሚመስለው ደማቁ ሰማይ ወጥቶ የመጣ መሆኑን ያሳያል። ከሰማያት ዳርቻ የመጣ ከምስራቅ አቅጣጫ የመጣ ብርሃን ማን ነው? ነው ሰማይ አቅጣጫዎች አሉት። ፀሐይ የሚወጣበት አቅጣጫ ለእኛ ምስራቁ ነው። ከምስራቅ አቅጣጫ የወጣው ፀሐይ ዓለምን በብርሃኑ ያደመቀው ብርሃን ኢየሱስ ክርስቶስ ነው። አምላካችን መድኃኒታችን የመጣው ከሰማያት ዳርቻ ነው እና መልአኩ ቅዱስ ገብርኤል ወደ ገሊላ ናዝሬት በተላከ ጊዜ ይሄ ሆኗል። እናቱ ብስራቱን ከሰማች በኋላ አሜን እንደ ቃል ይደረግልኝ እኔ እግዚአብሔር ባሪያ ነኝ ባለችና በፈቀደች ጊዜ ከሰማያት ዳርቻ መጥቶ በማኅፀነ ማርያም በዓለመ ማኅፀን ሰው ሆኖ ተጸንሷል ማለት ነው። እና ይህንን መምጣት ነው ቅዱስ ዳዊት የሚነግረን። ከሰማያት ዳርቻ ነው የመጣው። የመጣው ከሰሜን እስራኤል ከገሊላ አይደለም። የመጣው ከደቡብ ቤተልሔም ብቻ አይደለም። እነሱ እሱ ያደገበት የተወለደበት ቦታ ይሁን እንጂ የመጣው ግን ከሰማያት ዳርቻ ነው። ከአርያም ሰማይ ነው። ከዚህ ከትልቁ ደማቁ የጌትነቱ ክብር ነው። ቅዱስ ጳውሎስ ይህን ሲያስረዳን በእግዚአብሔርነት መልክ እየኖረ ሳለ እግዚአብሔርነቱን እንደተቀማ አልቆጠረም። እስከ ራሱን ዝቅ አደረገ፣ የባሪያው መልክ መሰለ፣ እስከ መስቀል ሞት ድረስ እንኳን ታዘዘ በማለት ፊልጵስዩስ 2:7 ላይ ይህን ያስረዳል። ከሰማይ ዳርቻ የመጣው ንጉሳችን ግን እንደኛ በእኛ መልክ እኛን መስሎ ተወለደ። በጣም አስገራሚ ነው ቤተሰቦች፣ በጣም ነው የሚገርመው። አሁን ይህንን ስትረዱት ወደ ተፈጥሮ ሕግ ስትዩ፣ ለምሳሌ በአውሮፕላን ስትሄዱ በጣም ብዙ ጫማ ከፍ ስትሉ የመሬት መልክ እንኳ አይታያችሁም። እና እኛ እንኳን በ30ና በ33ና 34 ጫማ ላይ ሆነን ስንበር ዓለምን ማየት ያልቻለን በዚህ ጥልቅና ከፍ ከፍ ባለ ሰማይ የሚኖር ጌታ ቁጥር ውስጥ ማንገባኛን መስሎ በማኅፀነ ማርያም መጸነሱና መወለዱ በጣም ድንቅ ነገር ነው። በጣም ድንቅ ነገር ነው። ሰይጣን ቢዋሽበት ጠላት ቢዘምትበት ይህን ሀሳብ አትገረሙ። አይመጣም፣ አይወርድም፣ አይወለድም ብለው ቢከራከሩበትም አትገረሙ። ምክንያቱም የሚሆን አይመስልም። ግን እሱ ዳዊት በመዝሙሩ በትንቢት መንፈስ እንደተናገረው ከሰማያት ዳርቻ ወጥቷል፣ መጥቷል። ክብር ይግባው፣ ክብር ይግባው። ይህንን ነቢዩ ዕንባቆም ሲነግረን እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል። ተራራ የከፍታ ምልክት ነው። እግዚአብሔር ከተራራ ከከፍተኛው ዳርቻ ከሰማያት ዳርቻ ልጁን ልኳል። ልጁም እግዚአብሔር ወልድ ኢየሱስ ክርስቶስም እንዲሁ ከከፍታ ከሰማያት ዳርቻ ወጥቶ መጥቷል። ከዛ በኋላ ከመጣ በኋላ ዙረቱ እስከ ምድር ዳርቻ ነው። ከመጣ በኋላ በምድር ላይ ዝም ብሎ በአንድ ቦታ ተወስኖ ወይም ዋሻ ውስጥ ተቀምጦ ራሱን ደብቆ አልተመለሰም። ራሱን ገልጦ በቃሉ እንዲሁ ደግሞ የአባቱን መልክ በሕይወቱ አሳይቶናል። ክርስቶስ አብ ምን አይነት መልክ እንዳለው ያየንበት ስዕል ነው። የአብ የአባቱ ነጸብራቅ እግዚአብሔርን ማየት ለሚፈልግ ለተጠማ ሕዝብ ሁሉ መልስ የሰጠ ነው።
አቤት ነፍሴ ወደ ውሃ ምንጭ እንደምትናፍቅ ተጠማች ሲል ነበር። ሙሴም እንዲሁ ሲል ነበር። እኛም እንዲሁ እና እግዚአብሔርን ያየንበት አብን ያየንበት መንፈስ ቅዱስንም የተገነዘብንበት መልክ ነው ክርስቶስ። ስለዚህ እስከ ዓለም ዳርቻ በዙረቱ በመግባት በመውጣቱ መልኩን አሳይቶናል። ቅዱስ ፈቃዱን በቃሉ በወንጌል በኩል አስተምሮናል። የትኛው ወደ ሕይወት እንደሚመራ በቅዱስ ወንጌል በኩል በሰበከልን ወንጌል በኩል መርቶናል። ምሪት አግኝተናል። እረኛችን ድምፁን ለይተን እንድናቅ አድርጎናል። እና በዙረቱ እስከ ዓለም ዳርቻ የዞረው እስከ ዓለም ዳርቻ ሊያቀናው ነው የኛን መንገድ። በጨለማ ላለው ሕዝብ ብርሃን ሊሆን ነው። በዛብሎን በንፍታሌም ለነበረ ሕዝብ ብርሃን ሆነ እንደተባለ በጨለማ የሚሄድ ሕዝብ ብርሃንን ያይ ዘንድ ነው በመካከላችን የተመላለሰው። ሲመላለስ ነበር። ከዳን እስከ ቤርሳቤ ከጫፍ እስከ ጫፍ ድረስ በእስራኤል ምድር ተመላልሷል። እሱ እንደገና ካረገ በኋላ ደቀ መዛሙርቱና ሐዋርያት ወደ ዓለም ዳርቻ ወጥተው ከዳርቻ እስከ ዳርቻ ወንጌልን ሰብከዋል። ዛሬ የዓለም ሕዝብ ከዳርቻ እስከ ዳርቻ በዙረቱ ብርሃን ደምቀዋል። በዙረቱ በእሱ መገለጥ በእሱ መሰበክ በወንጌል ብርሃን ዓለም ብዙ ዓለም ተፈውሷል። እና የክርስቶስ ዙረቱ የራሱ በእግሩ መግባት መውጣት ብቻ ሳይሆን ደቀ መዛሙርቱ ወደ ዓለም የወጡበት፣ ሊቃውንቱ አባቶች ትናንትና የነበሩ ሰማዕታት ሰባኪዎች የወጡበት፣ በብርቱ ታየ የሰበኩበት የመሰከሩበትን ያንን ሁሉ አገልግሎት ይወክላል። ክርስቶስን ተሸክመው ከዓለም ዳርቻ እስከ ዳርቻ ወጥተዋል። በዓለም ዙሪያ በሀገር በኢትዮጵያም እንዲሁ ብዙ ወንጌል ተሸክመው ከገጠር ገጠር ከተማ ከተማ የተንከራተቱ ብዙ አገልጋዮች አሉ። እና ይሄ ሁሉ ዙረት እስከ ዳርቻ ድረስ ክብሩ ሕዝብን ያገኝ ዘንድ ብርሃኑ ጨለማ ውስጥ ላለ ሕዝብ ይበራ ዘንድ ነው። በኢየሱስ ክርስቶስ መሰበክ ወይም በእሱ እሱን ይዘን ተሸክመን በወጣ ነው አገልግሎት በጣም ብዙ ሰው ከእስራት ተፈቷል። ጣዖት አምልኮ፣ የመናፍስታዊ አሰራር፣ መጥፎ መናፍስት፣ ጥንቆላ፣ አጓጉል፣ ጭዳ፣ እነዚህን የመሳሰሉ መጥፎ ስርዓቶች ከአብዛኛው ኢትዮጵያ ሕዝብ ተወግደዋል። እና በዓለም ላይም እንዲሁ ነው። ብዙ አማልክት መሆናቸው ቀርተዋል። በዓለም ላይ የነበሩ ሀያላን የነበሩ በኤፌሶ እንዳሉ እንደ አርጤምስስ የነበሩ አማልክት ጠፍተዋል። በዙረቱ የብርሃን የዓለም ጨለማ በርቷል። ሰዎቹ እግዚአብሔርን እንዲያውቁት ሆነዋል። ስለዚህ ይሄ በጣም ትልቁ የመጪው ከሰማያት ዳርቻ የመጣው የክርስቶስ እና ወንጌሉ እሱን የሚመለከተው ዜና ለዓለም መውጣቱ የሚያሳይ ሀሳብ ሲሆን ከትኩሳቱ ግን የሚሰወር የለም ይላል። ደግሞ ትኩሳት አለው። ፀሐይ ነው፣ ብርሃን ነው። ትኩሳቱ ደግሞ ማንም አያመልጠውም ይላል። ከሰዓቱ ከትኩሳቱ ቀምሶ ማንም ቤቱ አይመለስም። ትኩሳቱ በወንጌል እሳት በኩል በፍቅሩ በኩል የነደደው ነበልባል ነው። እግዚአብሔር እኛን የገዛን በመሳሪያ አይደለም፣ በመቅሰፍትም አይደለም። ጥንት እንደነበሩ በጥፋት ውሃም አይደለም፣ ወይም ደግሞ እንደ ሰዶም ሀገር ሰዎች በእሳትም አላስፈራራንም። በፍቅሩ ትኩሳት ግን ነው አንገብግቦ የገዛን። የፍቅሩ ትኩሳት ነው ያንገበግበን፣ እስረኞች አደረገን፣ ለሱ ባሮች አደረገን። ልጆች ሆነን ሳለን እንደ ቸርነቱ ባሮች እንድንሆንለት ያደረገን የፍቅሩ ትኩሳት ነው። የፍቅሩ ንዳድ ነው። ሰዎች የሚሞቅ ቤታቸውን ትተው እንዲሄዱ አድርጓቸዋል። በቤተክርስቲያን ገብረ ክርስቶስ የሚባል ትልቅ ጻድቅ ቅዱስ ሰው አለ። የግብፃዊ ነው እና በጣም ክርስቶስን የሚወድ ለህይወቱ መላወቱ ለክርስቶስ ሰጥቶ በድንግልና መኖር የሚፈልግ በግድ ቤተሰቦቹ ግን ካላገባ ብለው አስገድደው ሰርግ ደግሰው ፈቃደኛ ሳይሆን ለአንዲት ሴት እንዳጋቡት ይናገራል ታሪኩና ቤተሰቦቹ እንዳይከፋቸው ብሎ ሰርጉን አስደግሶ ምን ብሎ ልካሰኝ በኋላ ለሙሽራይቱ ነግሮ እኔ የክርስቶስ ሙሽራ ነኝ፣ ለክርስቶስ ድንግል ነኝ፣ ለአንቺ ድንግል ሙሽራ መሆን አልችልም፣ ይቅርታ አድርግልኝ፣ በግድ ነው ከአንቺ ጋር እንድጋባ አደረጉኝ ብሎ ስሟት ተሰናብቷ ጸልዩላት እንደወጣና እግዚአብሔር እንዳገለገለ የሚናገር ታሪክ አለ። ይህንን የመሰለ ጫጉላን ተትላን ምቾትን ትተው የሚወጡበት ትኩሳት የክርስቶስ የፍቅር ትኩሳት ነው። ከትኩሳቱ የሚሰወር የለም የሚለው ሀሳብ ይህንን ነው የሚያሳየው። እና ዓለምን በጣም ብዙ የሚጠቅሙ ነገሮችን አቅርባላቸው እርግፍ አድርገው ወጥተው ጌታ የተከተሉት ከፍቅሩ ትኩሳት የተነሳ ነው። ማቴዎስ ወይም ሌዊ የተባለው ሐዋርያ በመቅረጫው ላይ ተቀምጦ እያለ ነው ጌታ ና ሲለው ተከትሎት የመጣው። መቅረጫ ላይ የሚመላችሁ ገንዘብ እየቆጠረ የገንዘብ ማሽኑ ላይ ነበረ።
በጣም ብዙ ገቢ የሚያገኝበትን ስራ ትቶ ብድግ ብሎ ጌታን ተከትሎ ሄደ። ከፍቅሩ ትኩሳት የሚያመጥ የለም ይላል። አንዴ ሲበራበት ፀሐዩ ማቴዎስ እጁን ሰጠ። ከገንዘብ በልጦ ክርስቶስ ተከትሎ ሄደ እና ይሄ ትኩሳት ዛሬም ገና በጣም ብዙ ህዝብን ያገኛል፣ ከጨለማ ውስጥ ያወጣል። እሳት ራቶች እሳት እንደሚሰባቸው የክርስቶስ የፍቅር እሳት እኛን እንደ እሳት ራት ቢራቢሮዎች እየሳበ ወደ ውስጡ ይከተናል። ይህንን ማወቅ አለባችሁ። መቼ የልባችን በሱ እሳት እንደሚነካ አናውቅም፣ ግን ልባችሁ በሱ እሳት እንደሚነካ እርግጠኛ ሆናችሁ ጠብቁ። ውደዱት፣ በፍቅሩ ትኩሳት ልባችሁን ይብላ። እናንተ እንዳትገኙ በሱ እንድትሰወሩ እያችሁ የማይገኝ ሄኖክ አካሄዱን እግዚአብሔር ጋር አደረገ። ተወሰደም አልተገኘም እንደተባለ ከእግዚአብሔር ከክርስቶስ ጋር አካሄዳችሁን አድርጋችሁ የማትገኙ የትም የማያገኟችሁ ሰዎች የትም ቢፈልጓችሁ የማትገኙ ሆናችሁ ትኖሩ ዘንድ ነው። ይሄ ትልቅ እሳትና ትኩሳት ሊያገኘን የሚገባው እግዚአብሔር ልጆች እና ዳዊት ይገርመኛል ይህን ድንቅ ነገር ሲናገር በመንፈስ ቅዱስ ከትኩሳቱ የሚሰወር የለም። ፀሐይ በወጣች ጊዜ ሙቀቷ እንደሚያስገድደን ልብሳችን እንደሚያስወልቀን ክርስቶስ ወደ ዓለም መጣ፣ ወጣ። ፀሐያችን መስቀል ላይ ወጣ፣ ራቁቱን መስቀል ላይ ወጣ፣ በፍቅር ወጣ አይደል? ትኩሳቱ ልብሳችንን አስወልቆናል። የጀግንነት ልብሳችንን፣ የጦረኝነት ልብሳችንን አስወልቆናል። የወንበዘና ልብሳችንን፣ የዘማዊነት ልብሳችንን አስወልቆናል። ትኩሳቱ ብርቱ ነው፣ ገዝቶታል ልባችንን። ትዕቢተኛው ልባችን ጫማውን እንዲያወልቅ አድርጎታል። እመካበታል ብሎ የሚያስበውን ነገር እንዳይመካበት አድርጎታልና የእግዚአብሔር ሕግ ፍጹም ነው ብሎ ይዘጋዋል። ይህን ሀሳብ ነፍስንም ይመልሳል። እግዚአብሔር ሕግ ፍጹም ነው። አሁን እግዚአብሔር የሰራበት ይሄ ሕግ በዓለም ስርዓት የማይጠበቅ ሕግ ነው። የመጣው ከሰማያት ዳርቻ ነው፣ ዙረቱም እስከ ዳርቻ ነው። ከትኩሳቱ ደግሞ የሚሰወር የለም ካለ በኋላ የእግዚአብሔር ሕግ ፍጹም ነው። ይህን የሰራበት መንፈሳዊ ሕጉ ራሱን ገልጦ ለእኛ ያሳየበት እኛን የገዛበት የፍቅር ትኩሳቱ የትኩሳቱ ህግ ፍጹም ነው ይላል። ፐርፌክት የሆነ ነው፣ እንከን የማይገኝበት ዓለምን ለራሱ መንግስት ይጠቀልልበት ዘንድ ያስቻለን ትልቅ መከናወን በዚህ የተሰራው ስራ። ዋናው ግቡ ነፍስን ይመልሳታል ነው። በዚህ መንገድ ነፍስ አመፀኛ ነች። ነፍስ በገነት መካከል አቢውስ ተደርጋለች፣ ክፉን በልታለች፣ መጥፎ ፈቃድን ተለማምዳለች። ነፍስ ለክርስቶስ ሆና የምትመለስበት መንገድ ከሰማያት ዳርቻ መምጣቱ ነው፣ እስከ ዳርቻ መዞሩ ነው። ክርስቶስ በትኩሳቱ በእሳቱ መቃጠሏ ነው ነፍስ ወደ እሱ እንድትሳብ የሚያደርጋት። በጠብ እሳት አይደለም፣ በፍርድ እሳት አይደለም፣ በፍቅር እሳት እንድትቃጠል አድርጎ ነፍስን ወደ መዳን መልሷል። እና ክርስቶስ የሰራውን ስራ የሄደበትን መንገድ ያለፈበትን መንገድና የተቀበልነውን ዋጋ የሚገልጽ ትንቢታዊ ቃል ነው። ብዙ እንደተማንበት ተስፋ አለን። የሰማነውን በልቦናችን ይጻፍልን። እባካችሁ ትምህርቱን አካፍሉት። ሰዎች እንዲታነጹ እንዲገባችሁ አድርጋችሁ አካፍሉት። አጋቤንም ቤተሰብ ሰብስክራይብ አድርጋችሁ ውጡ። እግዚአብሔር ይባርካችሁ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።